ማሳሰቢያ፣ ይህንን ቪዲዮ ለትምህርታዊ ዓላማ እንዲሁም ደግሞ ለጥንቃቄ ብቻ ተጠቀሙበት። እናንተም እሱ የሚያወራውን መደመጥ ትችላላችሁ ማለት ነው። ይሄ ስለዚህ ትንሽ ከበድ ያለ ኮድ ነው። ከ21ዱ ኮድ የሚለየው ይህንኛው ይሆናል ማለት ነው። ስለዚህ ከ20 ሰከንድ በኋላ ሰላም፣ እንዴት ናችሁ? በዛሬው ቪዲዮችን ደግሞ 3 ምርጥ የቴሌ ሚስጥራዊ ኮዶችን እናጠቃቀማቸውን በሚገባ አሳያችኋለሁ። ለዚህ ቻናል አዲሱ ናችሁ ከመጣችሁ ሰብስክራይብ አድርጉ። እንደዚህ አይነት ቪዲዮዎች ሲለቀቁ ወደ እናንተ በቀጥታ እንዲደርሱ ደግሞ የደውል ምልክቷን ነክታችሁ ኦል የሚለው ላይ ማድረግ ትችላላችሁ። ቪዲዮ ከተመቻችሁ ላይክ አድርጉት፣ ካልተመቻችሁ ሀሳብ አስተያየታችሁን ኮመንት ስር ላይ አስቀምጡልን። አሁን ቀጥታ ወደ ዛሬ ቪዲዮችን እንሄዳለን። እሺ እንግዲህ አሁን በቀጥታ ወደ መጀመሪያው ኮዳችን ነው የምናልፈው። የመጀመሪያው ኮዳችን 21 ነው እና ይህንን ኮድ ተጠቅመን እንዴት ስልክ ፎርዋርድ እናደርጋለን፣ እንዲሁም ሰዎች በዚህ ኮድ ስልካችንን ፎርዋርድ አድርገውት ከሆነ እንዴት አድርገን ማስተካከል ወይም ወደ ነበረበት መመለስ እንችላለን፣ እናም ደግሞ ማን ነው ፎርዋርድ ያደረገው የሚለውንም ሙሉ መረጃ ነው ዛሬ የማሳያችሁ። ሌሎችም 2 ተጨማሪ ኮዶች አሉ፣ እነሱንም ማሳያችኋለሁ ማለት ነው። እነዛ ኮዶች ከዚህ ኮድ የተሻሉ ናቸው። ምንም አይነት ምልክት ስልክ ላይ አያሳዩም፣ በድብቅ ነው ማለት ነው እነዚህ ኮዶች ስራቸውን የሚሰሩት እና ይህንን በአጠቃላይ የማሳያችሁ ይሆናል። አንዳንዳችሁ ደግሞ ኮመንት ላይ አልሰራልንም እያላችሁ ኮመንት ታደርጋላችሁ። ይሄ የሚሆነው ቪዲዮውን እስከ መጨረሻው ስለማትከታተሉት ነው። ቪዲዮውን እስከ መጨረሻው ስለማታዩት ግልጽ አይሆንላችሁም። ነገር ግን ቪዲዮውን እስከ መጨረሻው አይታችሁት ያልገባችሁ ነገር ካለ ማንኛውንም ነገር ኮመንት ላይ ያስቀምጡልኝ፣ መልስ የምሰጥበት ይሆናል። ነገር ግን እያቆራረጣችሁ የምታዩ ከሆነ ቪዲዮ በራሱ ስለማይገባችሁ ዝም ብላችሁ ብትሞክሩ ላይሰራላችሁ ይችላል ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው እዩት። አሁን በቀጥታ ወደ ቪዲዮ አልፋለሁ ማለት ነው። እንደምትመለከቱት ኮከብ ኮከብ 21 ኮከብ አድርጌያለሁ ስልኬ ላይ። ከዛም በመቀጠል የኔን ስልክ ቁጥር አስገባለሁ ማለት ነው። እዚህ ጋር እንደምታዩት የኔን ስልክ ቁጥር አስገብቼ ጨርሻለሁ። ከዛ መጨረሻ ላይ መሰላል እንጫናለሁ ማለት ነው። አሁን እዚህ ጋር ምንድነው የሚያሳያችሁ? ኮከብ ኮከብ 21 ኮከብ የሚለው ስልክ ፎርዋርድ የምናደርግበት ኮድ ነው። ከዛም በመቀጠል የሚገባው ስልክ ቁጥር ደግሞ ፎርዋርድ የሚደረግበት ስልክ ቁጥር ነው ማለት ነው። ማለትም ወደዚህ ስልክ ቁጥር ነው ማለት ነው ኮሉ ፎርዋርድ የሚደረግ። ስለዚህ በአጭሩ እንደዚህ አድርጋችሁ ካስገባችሁ በኋላ ትደውላላችሁ ማለት ነው። እንደምታዩት እኔ አሁን በሲምቱ እየደወልኩ ነው ያለሁት። ስለዚህ ሲምቱ ላይ ያስገባሁት ሲም ካርድ ወይንም ደግሞ ሲምቱ ላይ ያለው ስልክ ቁጥር ቅድም ባስገባሁት ስልክ ቁጥር ፎርዋርድ ተደረገ ማለት ነው። በአጭሩ እንደምታዩት እዚህ ጋር ኮል ፎርዋርዲንግ አንኮንዲሽናሊ ሬጅስትሬሽን ወዝ ሰክሰስፉል ይላል ማለት ነው። ይህ ማለት ምን ማለት ነው? ወደዛ ስልክ ቁጥር ምን ሆነ? ፎርዋርድ ሆነ። እናም እዚህ ጋር እንደምታዩት ከሰዓቱ አካባቢ የሲምቱ ምልክት ትታያለች። እዚህ ጋር እንደምታዩት ይህንኛው ሲምቱ ፎርዋርድ ሆኗል እያላችሁ ነው ባጭሩ። በሲምቱ ስለደወልኩ ነው እዚህ ጋር ይህንኛው ስልክ ቁጥር ፎርዋርድ ሆኗል። ስለዚህ ወደ ሲምቱ ሰው ከደወለ ሲምቱ ላይ ሰው የሚደውል ከሆነ ቅድም እያስገባ ነው ስልክ ቁጥር ላይ ነው የሚጠራ እንጂ ሲምቱ ላይ አይጠራም ማለት ነው። ቅድም ያስገባ ነው ስልክ ቁጥር ላይ ነው የሚጠራ። ስለዚህ በአጭሩ አሁን ለምሳሌ የሆነ ሰው ስልክ ላይ ሄዳችሁ ኮከብ ኮከብ 21 ኮከብ ብላችሁ ከዛ የእናንተ ስልክ ቁጥር ከዛ መሰላል አድርጋችሁ እዛ ሰው ስልክ ላይ ብትደውሉ ወደዛ ሰው ስልክ ሲደወል የሚጠራ እናንተ ላይ ይሆናል ማለት ነው በአጭሩ። ስለዚህ እናንተ ያንን ስልክ አንስታችሁ ማዳመጥ መስማት ትችላላችሁ። ምክንያቱም ስልኩ የሚጠራው እናንተ ላይ ነው። ምክንያቱም ተመዝግቧል ፎርዋርድ ወደ እናንተ እንዲሆን ቅድም እንዳያችሁት ሬጅስትሬሽን ወስ ሰክሰስፉል ብሎናል ማለት ነው። ስለዚህ ስልኩ በአጭሩ ወደ እናንተ ስልክ ቁጥር ፎርዋርድ ሆኗል ማለት ነው። የመጀመሪያው ኮድ ይሄ ነው። ስለዚህ አሁን ደግሞ ይህንን ማቋረጥ ከፈለግኩስ እዚህ ጋር እንደምታዩት ምልክቷለች እስካሁን ድረስ። ስለዚህ ይህንን ማቋረጥ ከፈለግኩ እና ደግሞ ማን እንደዚህ እንዳደረገ ለማወቅ ከፈለግኩ ምንድን ነው ማድረግ ያለብኝ የሚለውን ደግሞ ላሳያችሁ። አሁንም እዛው ስልክ ላይ የዛ ስልክ ባለቤት ለምሳሌ እናንተ ናችሁ እንበልና
ሰው እንደዚህ ያድርጉባችሁ ከሆነ እዚህ ጋር ምልክቷ ትታያችኋለች። ስለዚህ ማን ነው የሚለውን ለማወቅ ኮከብ መሰላል ታደርጋላችሁ። ከዛ 21 ታደርጉና መሰላል ታደርጋላችሁ። እዚች ጋር እንደዚህ አይነት ምልክት የምትመጣ ከሆነ 21 ኮድን ትጠቀማላችሁ ማለት ነው እንደምታዩት። ስለዚህ እንደዚህ አድርጋችሁ ደወላችሁ ሲምቱ ነው እዚህ ጋር እንደምታዩት ፎርዋርድ ምልክት እያሳየኝ ያለ ምደውል በሲምቱ ይሆናል ማለት ነው። ከዛም እንደምታዩት እዚህ ጋር ኮል ፎርዋርዲንግ አንኮንዲሽናሊ ብሎ ቮይስ እና ኤፒኤክስ የሚለው ተጠልፏል ማለት ነው። ባጭሩ ተጠልፏል ማለት ፎርዋርድ ሆኗል እያልኳችሁ ነው። ስለዚህ እዚህ ጋር እንደምታዩት በማን ስልክ ቁጥር ነው የተጠለፈ? እዚህ ጋር ባስቀመጣቸው ስልክ ቁጥሮች። ስለዚህ እነዚህ ስልክ ቁጥሮች ቅድም ያስገባሁት ስልክ ቁጥር ነው። ኤፒኤክስ እና ቮይሱን ፎርዋርድ አድርጎታል ማለት ነው ወደዚህ ስልክ ቁጥር። ስለዚህ እዚህ ጋር የሚገባው የቮይስ ጥሪ ወይም ደግሞ የድምፅ ጥሪ በሙሉ ወዴት ፎርዋርድ ሆኗል? ወደዚህ ስልክ ቁጥር። ስለዚህ ይህን ማን ፎርዋርድ እንዳደረገው አወቃችሁ ማለት ነው ባጭሩ። ኦኬ ትላላችሁ። ከዛም በመቀጠል ደግሞ ይህንን ለማጥፋት ሙሉ ምንድን ነው የምታደርጉት? መሰላል መሰላል 21 ታደርጉና መሰላል እንደዚህ ያደርጋችሁ። አሁንም በሲምቱ ትደውላላችሁ። አሁን ምልክቷ እዚህ ጋር የነበረችው ትጠፋለች። እንደምታዩት አሁን ተመልከቷት የለችም። ኮል ፎርዋርዲንግ አንኮንዲሽናል ያለ ከዛ ኢሬስ ሰክሰስፉል እንደምታዩት ጠፍቷል ነው የሚለኝ። ከዛ ኦኬ ለዋለሁ ማለት ነው። የመጀመሪያውን ኮዳችንም በዚህ አጠናቀቅ። ባጭሩ ልንገራችሁ፣ ኮከብ ኮከብ 21 ኮከብ አድርጋችሁ የእናንተ ስልክ ቁጥር መሰላል አድርጋችሁ ፎርዋርድ ልታደርጉት ከፈለጋችሁት ሰው ስልክ ላይ ገብታችሁ በመደወል ወደ እናንተ ጥሪውን ፎርዋርድ ማድረግ ትችላላችሁ። ከዛም በመቀጠል ወደዛ ሰው ስልክ ሲደወል የሚጠራ እናንተ ጋር ይሆናል ማለት ነው። ልክ እንደዚህ ማድረግ ትችላላችሁ፣ የትኛውን ኮድ በመጠቀም 21 ኮድን በመጠቀም። አሁን ደግሞ የሁለተኛው ኮዳችን ምን ይሆናል ደግሞ 61 ነው። ስለዚህ ኮከብ ኮከብ 61 ኮከብ። አሁንም ስቴፑ ተመሳሳይ ነው። አሁን የሁለተኛው ኮድ ደግሞ የሚያገለግለው አሁን የቅድሙ የመጀመሪያው ሁሉንም ኮል ነው ፎርዋርድ የሚያደርገው። ይህን ግን ይህንኛው 61 ኮድ ግን ሙሉ ፎርዋርድ ማድረግ ሳይሆን ሪፕላይ ማድረግ በማችሉ ሰዓት ነው። እዚህ ጋር ደግሞ አሁን ለምሳሌ እዚህ ጋር የሰው ስልክ ላይ ኮከብ ኮከብ 61 ኮከብ ብለን ጻፍ። ስለዚህ አሁንም የእኛን ስልክ ቁጥር እናስገባለን። የኔን ስልክ ቁጥር አስገብቼ አሳያችኋለሁ ማለት ነው። እንደምታዩት ስልክ ቁጥሬን አስገብቻለሁ። ከዛ መሰላል እንጫናለሁ ማለት ነው እንደ ቅድሙ። ከዛም በመቀጠል እደውላለሁ። አሁንም በሲምቱ ነው እየደወልኩ ያለሁት። እንደምታዩት እዚህ ጋር ኮል ፎርዋርዲንግ ዌን ኖ ሪፕላይ ይላል። አሁንም እንደምታዩት ሬጅስትሬሽን ዋዝ ሰክሰስፉል የሚል ጽሑፍ መጥቶልናል ማለት ነው። እንደምታዩት እዚህ ጋር ምንድን ነው የሚለው? ኮል ፎርዋርዲንግ ዌን ኖ ሪፕላይ። እዚህ ጋር ደግሞ ምላሽ በማይሰጥበት ሰዓት ነው። እዚህ ጋር አሁን ለምሳሌ አሁን እናንተ እየፈቀዳችሁ ነው፣ እኔ ምላሽ በማልሰጥበት ሰዓት ወደዚህ ስልክ ቁጥር ስልኩን ፎርዋርድ አድርገው ነው እያላችሁ ያላችሁ። ስለዚህ አሁን ለምሳሌ እዚህ ስልክ ላይ ተደውሎ ስልኩ በማይነሳ ሰዓት አሁንም በተመሳሳይ ምን ይላል? እናንተ ላይ ይጠራል ማለት ነው። እናንተ ላይ የምላችሁ እዚህ ጋር ያስገባችሁት ስልክ ቁጥር ላይ ነው የሚጠራ። ኮከብ ኮከብ 61 ኮከብ ብላችሁ ያስገባችሁት ስልክ ቁጥር ላይ ይጠራል ማለት ነው። ስለዚህ ለምሳሌ ሌላ ሰው ስልክ ላይ ሄዳችሁ ኮከብ ኮከብ 61 ኮከብ አደረጋችሁ፣ ከዚያም በመቀጠል የእናንተን ስልክ ቁጥር አስገባችሁ፣ ከዛም በመቀጠል መሰላል አድርጋችሁ ደወላችሁ ማለት ነው። አሁን እንዳደረግ ነው። ከዛም በመቀጠል ይሄ ሰው ስልክ ተደውሎለት በማያነሳ ሰዓት የሚጠራ እናንተ ላይ ይሆናል ማለት ነው። አሁን ግልጽ የሆነ ይመስለኛል። ስለዚህ ኮል ፎርዋርዲንግ ዌን ኖ ሪፕላይ የሚላችሁ ይህንን ነው። ስለዚህ ሬጅስትሬሽን ሰክሰስፉል የሚለው ምዝገባው ተጠናቋል ነው። ማንም መዘገበ እናንተ መዝግቧል ኮሉ በማይነሳ ሰዓት። አንዳንዴ ደግሞ ቢዚ በሚሆን ሰዓት ራሱ ይጠራል። ይህንን መሞከር ትችላላችሁ። አሁን ለምሳሌ መስመሩ ተይዟል ምናምን በሚል ሰዓት እናንተ ላይ ይጠራል ማለት ነው። ለምሳሌ እዛ ሰው ስልክ ላይ ሰው ደውሎ ያ ሰው እያወራ ከሆነ እና ሌላ ተጨማሪ ስልክ እዛ ሰው ስልክ ላይ ቢደወል ሰውየው ስልክ ላይ ሳይሆን የሚጠራው እናንተ ስልክ ላይ
ይጠራል አንስታችሁ ማናገር ትችላላችሁ ወይም ደግሞ መስማት ትችላላችሁ ማለት ነው። ስለዚህ 61 ኮድ የሚያገለግላችሁ ስልኩ በማይነሳበት ሰዓት እና አንዳንዴ ደግሞ ስልኩ ቢዚ በሚሆን ሰዓት ወይም ደግሞ መስመር በሚያዝ ሰዓት ስልኩን ወደ እናንተ እንዲዞር ለማድረግ ወይም ደግሞ እናንተ ላይ እንዲጠራ ለማድረግ እና እናንተ ላይ በሚጠራ ሰዓት ማንሳት ማዳመጥ ትችላላችሁ ማለት ነው። አሁን ደግሞ የመጨረሻው ኮድ የማሳያችሁ ይሆናል። ከዛ ፊት ግን እናንተ ላይ ይህ ተደርጎባችሁ ከሆነ እንዴት ማስተካከል እንደምትችሉ ላሳያችሁ። ይሄ ምንም አይነት ምልክት ስለሌለው ምን ታደርጋላችሁ? ኮከብ መሰላል ታደርጉና 61 አድርጋችሁ መሰላል አድርጋችሁ ትደውላላችሁ ማለት ነው። እንደምታዩት በሲምቱ ደውያለሁ። ከዛም በመቀጠል እንደምታዩት ልክ እንደ ቅድሙ ኮል ፎርዋርዲንግ ብሎ ወይ ኖ ሪፕላይ ይላችኋል ማለት ነው። ስለዚህ ልክ እንደዚህ ሪፕላይ በማታደርጉ ሰዓት ምን ይላል? ይጠራል። የትኛው ስልክ ላይ ይጠራል? እናንተ ካስገባችሁት ስልክ ቁጥር ላይ ያስገባችሁት ስልክ ቁጥር ላይ ይጠራል። ከምን ያክል ጊዜ በኋላ ይጠራል? ከ20 ሰከንድ በኋላ። ይህንን ቸክ ማድረግ ትችላላችሁ። አሁን ወደዛ ሰው ስልክ ተደወለ፣ ከባለ ስልኩ ላይ ማለት ነው ተደወለ። እስከ 20 ሰከንድ ይጠብቀዋል። እስከ 20 ሰከንድ ሰውየው ስልኩን የማያነሳ ከሆነ እናንተ ላይ ይጠራል ማለት ነው። ስለዚህ ከ20 ሰከንድ በኋላ ስልኩን ካነሳው እናንተም እሱ የሚያወራውን ማዳመጥ ትችላላችሁ ማለት ነው። ይሄ ስለዚህ ትንሽ ከበድ ያለ ኮድ ነው። ከ21 ኮድ የሚለየው ይሄንኛው ይሆናል ማለት ነው። ስለዚህ ከ20 ሰከንድ በኋላ ስልኩን ካነሳው እናንተ ማዳመጥ ትችላላችሁ። የማያነሳው ከሆነ ደግሞ ከ20 ሰከንድ በኋላም እናንተ ስልኩን አንስታችሁ ማናገር ትችላላችሁ፣ ወይም ደግሞ ዝም ብላችሁም ማዳመጥ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ እንደምታዩት ማን ፎርዋርድ እንዳደረገው ማወቅ ትችላላችሁ። እዚህ ጋር ስልክ ቁጥሩን ቮይስ እና ኢፒኤክሱን አስቀምጦታል ማለት ነው። ከ20 ሰከንድ በኋላ ስልኩ ፎርዋርድ እንዲሆን አድርጎታል ማለት ነው በ61 ኮድ እና ይህንን ደግሞ እንዴት ማጥፋት እንደምችሉ ላሳያችሁ። መሰላል መሰላል አድርጋችሁ 61 መሰላል አድርጋችሁ በመደወል ይህንን ሬዝ ማድረግ ትችላላችሁ ማለት ነው። እንደምትመለከቱት አሁን ደውያለሁ። እዚህ ጋር እንደምታዩት ኮል ፎርዋርዲንግ ወይ ኖ ሪፕላይ ብሎ ሬዝ ሰክሰስፉል ብሎኛል ማለት ነው። መጀመሪያ ላይ ግን ሬጅስትሬሽን ወዝ ሰክሰስፉል ነበር ያለኝ። ስለዚህ አሁን ደግሞ አጥፍተነዋል ማለት ነው። ከዛ ኦኬ ትላላችሁ። አሁን የመጨረሻው ኮዳችን ነው የምናየው። የመጨረሻው ኮዳችን ፎርዋርድ ለማድረግ ነው ይሄንኛውም የሚያገለግል። ስለዚህ በቀላሉ ስልክ መጥለፍ ማለት ነው። ምንም ብዙ ነገር ሳያስፈልጋችሁ በቀላሉ ይችን ነገር በማድረግ ብቻ ይሄ ስልክ ፎርዋርድ ማድረግ ወይም ደግሞ መጥለፍ ነው ባጭሩ። የሰዎችን ጥሪ ወደ እናንተ ፎርዋርድ ማድረግ ማለት ባጭሩ መጥለፍ ማለት ነው። ስለዚህ የመጨረሻውን ኮዳችን ደግሞ አሳያችኋለሁ። የመጨረሻው ኮዳችን ደግሞ ከነዚህ ትንሽ ከበድ የሚያደርገው ምንድን ነው? ማን እንደጠለፈው ምንም አይነት መረጃ አይሰጣችሁም። ማለቴ ፎርዋርድ ማን እንዳደረገው ማለት ነው። ስለዚህ ምንም አይነት መረጃ አይሰጣችሁም። 21 እና 61 ግን በምን ስልክ ፎርዋርድ እንደተደረገ ሲያሳያችሁ ነበረ። ነገር ግን ይህንኛው ግን ምንም አይነት ምልክት አይሰጣችሁም ማለት ነው። ስለዚህ ኮዱ ምንድን ነው? ኮከብ ታደርጋላችሁ። 00 ታደርጉና 4 ታደርጋችሁ ኮከብ ታደርጋላችሁ። ከዛ ስልክ ቁጥሩን ታስገባላችሁ። አሁን እኔም 09 ብዬ ስልክ ቁጥሩን አስገባለሁ ማለት ነው። ከዛ የመሰላል ምልክቱን እንጫናለን ማለት ነው። ከዛ እንደውላለን። አሁንም በሲምቱ እየደወልኩ ነው ያለሁት። አሁንም የሚያመጣውን አብረን እናያለን። እንደምታዩት ኮል ፎርዋርዲንግ ኮንዲሽናሊ ሬጅስትሬሽን ውስጥ ሰክሰስፉል ብሎኛል። መጀመሪያ ላይ 21 ኮድን ስንጠቀም ልክ እንዳመጣልኝ ያመጣልኝ ማለት ነው። ይህንኛው ሁሉንም ኮሎች ነው እንዳለ ፎርዋርድ የሚያደርጋቸው። ቢዚ ሊሆን ይችላል ወይም መስመር ተይዞ ሊሆን ይችላል፣ እንዲሁም ደግሞ ሪፕላይ ሳያደርግም ሊሆን ይችላል። የተደወለለት ሰው በዛ ሰዓት በቀጥታ ወደ እናንተ ነው ስልኩን ፎርዋርድ የሚያደርገው ማለት ነው። እና ሁለቱንም በአንድ አጣምሮ የያዘ ነው ማለት ነው ይሄንኛው። ስለዚህ ይህ ኮድ ባጭሩ ሁሉንም ነው ፎርዋርድ የሚያደርግላችሁ። መስመር ሲያዝም ሊሆን ይችላል ወይም ሰውየው ሳይመልስ ሊሆንም ይችላል። ሁለቱንም በአንድ ጊዜ
ያደርግላችኋል ማለት ነው። አሁን እዚህ ጋር እንደምታዩት ሬጅስትሬሽን ወስ ሰክሰስፉል ሆኗል፣ ኦኬ እንለዋለን። አሁን ደግሞ እንደምትመለከቱት ቅድም አያሳያችሁም ብያችኋለሁ፣ ይህንን ላሳያችሁ። አሁን ኮከብ አደረግኩ፣ ከዛ 004 ብዬ መሰላል አድርጌ በምደውል ሰዓት እንደምትመለከቱት ምን እንደሚመጣ እንመለከታለን ማለት ነው። ይኸው ኮል ፎርዋርዲንግ ኮንዲሽናሊ ይላል፣ ሰርቪስ ወዝ ኢኔብልድ ይላል። ኢኔብል እንደሆነ ነው። እዚህ ጋር ግን ፎርዋርድ እንደሆነ ይጠቁማችኋል። ነገር ግን ማን ፎርዋርድ እንዳደረገው ግን አያሳያችሁም። ከሌሎች ኮዶች የሚለየው ይሄ በዚህ ነው። ፎርዋርድ እንደሆነ ይናገራል። ይኸው እንደምታዩት ሰርቪስ ወዝ ኢኔብልድ ይላል። ነገር ግን ማን ነው ፎርዋርድ ያደረገው የሚለውን አያሳይም ማለት ነው ይሄ ኮድ። ስለዚህ ይህንኛው ኮድ ከሁለቱ ኮዶች ትንሽ ሻል ያለ ወይም ሴኪርድ የሆነ ነው ማለት ነው። ስለዚህ አሁን ደግሞ እንዴት ኢረዝ ማድረግ እንደምችለው ላሳያችሁ። ይህንኛውም ተመሳሳይ ነው። መሰላል አርጋችሁ ከዛ 004 አርጋችሁ መሰላል ታደርጉና ትደውላላችሁ ማለት ነው። ልክ እንደዚህ ከዛም በመቀጠል ምን እንደሚያመጣ አሁን እናያለን ማለት ነው። እንደምታዩት ኮል ፎርዋርዲንግ ኮንዲሽናሊ ሰርቪስ ሀዝቢን ዲሴብልድ ይላል። እንደምታዩት ዲሴብል አድርጎታል ወይም ኢሬዝ አድርጎታል ማለት ነው። ስለዚህ በዚህ መልኩ ማጥፋት ትችላላችሁ ማለት ነው። ስለዚህ በአጭሩ በዛሬው ቪዲዮ ሰዎች ስልክ ላይ ሂዳችሁ እነዚህን ኮዶች በመጠቀም ፎርዋርድ ማድረግ እንደምችሉ፣ የእናንተን ፎርዋርድ ሊደረግ ስለሚችል መጠቀቅ እንዳለባችሁ አሳይቻችኋለሁ ማለት ነው። ይህንን ቪዲዮ ለትምህርታዊ ዓላማና ለጥንቃቄ ብቻ እንደምትጠቀሙበት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ሰብስክራይብ ማድረግ እንዳይረሳ። ፒስ